እየተግባባችሁ አውሯ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ባለፈው በለቀኩት ቪዲዮ ላይክ፣ ሼር፣ ሰብስክራይብ፣ ኮመንት ይጻፋችሁልኝ ከልብ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይህንን ውድ ቤተሰብ ቶሎ እንድትቀላቀሉ ስንል እንጠይቃለን። ሰሞኑን ከሶሻል ሚዲያ ያመጣሁላችሁ አንዳንድ ቪዲዮዎች አሉ። የመጀመሪያው ቪዲዮ አንድ ላይ እንመልከት። አታቀንም። ሞቲቬት ከሚደረገው የለም የሚያደርገው በዛ። ሞቲቬሽን እንዲህ ነው። ስሚማ ንገረው እህቴ፣ አጭር ወንድ አይመችም አለች። ኔቨር ማይንድ ጋድ ዴም ኢት ቡልሽት። ኦፍ ኮርስ ዋናው የታችኛው ይርሳ። የታችኛው ይርሳ፣ ችግር የለም። አይደለም እኮ ምን ነው? አይደለም የታችኛው ያው ነው። ምን ወንድሜ፣ በቃ ያንተን መንግስት አይሆን። እኔ ነኝ ደራሽ ነው ገኔ፣ እኔ ነኝ ችግሬን እንፈታለን። ችግሬን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግሬን ይፈታል። ያያል። ውረድ በእናትህ። ማንም ምነካ የለም። እሺ፣ ሴክስ ለማድረግ የምትመጪው ቦታ ከትዳር በፊት ሴክስ አስፈላጊ ነው ብለሽ ታምናለሽ? ማትካሰላለች። ሁለት ጥያቄ ነው ውስጥ ያለው። የመጀመሪያ ምን ነበር? ሴክስ ለማድረግ የምትመጪበት ቦታ ደሜን፣ ከዛ ደግሞ ከትዳር በፊት ሴክስ አስፈላጊ ነው ብለሽ ታስቢያለሽ? ቦታ የት ነው ነው ጥያቄ። ይህን ጥያቄ ተረዳችሁ? ሲሆን ለነገረኝ አይ ቦታ ሲባል እንትን ይላል ትንሽ አወዛግባል። የት ነው ነው? እሺ ዲፐንድስ። ያስፈልጋል። አስፈላጊ ነው ቢካዝ አይ ኖ ካልቸሩ ያደግንበት ላይ ይችላል፣ ግን እንደኔ ፐርስፔክቲቭ ለብዙ ሜሪጆች ራሱ ዲስትሮይ የሚሆኑት አንደኛውም ማለት መቻቸት ነው መሰለኛ የሚባለው የመጀመሪያው ግን ማተር ያደርጋል። አዳዲስ ነገሮችን መሞከር ደስ ይለኛል። ሰው አምና ገነ ቢላይ ከእንደዚህ ብቻ ብዬ ደግሞ እንዳለን ዴርስ ሰማን ኤልስ አብሪ መሆነም ሰው ግዴታ ኢንክሉድ መደረግ አለ። ሜይ ቢ ኢን ካር መኪና ውስጥ እንዲሁም ለወንዶች ይሄ አለ ፕሮሲጀር ካት ይደረጉና መመለስ ይቻላል። ቫሴክተሚ ቫሴክተሚ ይደረጉና ሪቨርስድ መሆን ይችላል። እንዲሁም አማራጭ አላቸው ወንዶች። በጣም አሪፍ ምርጫ ነው። ሆርሞን ማይካተት ምንም በቃ እነሱም በነፃነት የሚያደርጉት ነገር ያደርጋሉ። እኛም ወደዚህ ቢመጣ እንትን ቫሴክተሚ ማለት ሜይ ቢ ለማታውቁ የዘር ፍሬ የሚመላለስበትን ቱቦ ማስቆረጥ ማለት ነው። እና እንትን ወንዶች አሪፍ አማራጭ አላቸው፣ የፈለጉትን ያደርጋሉ። ሰሞኑን ሶሻል ሚዲያ ላይ ባያቸው አብዛኞቹ ነገሮች እንዲህ አይነት ነገር ናቸው። እና ለብሮ እንዲህ አይነት ነገር የሚወያዩት እንለፍይን ነገር ጓደኞቹ የሚወደድ ነው። ይህኔ የምንመልከት ሲያደርገኝ ቴሌብር አለማቀፍ ሐዋላ የሽሻዋል ቴሌብር ሐዋላ የተላከሉትን ገንዘብ ምን አዲስ አለ ብራዘር? ምንም የለም። ኳስ እያየ ነው። በጣም ሪድ ማይ ኔም ሲፊሪ መንበር ኤዶሚያስ ገንዘቦች ማድረግ እንዲሁም ወደ ባንክ አካውንት ስፒተር አስመጣ በጫማ ጥፊ ነው።
ወይ ብላ ማርያም የደረሰው ነገር በጣም አዝኛለሁ። አዎ በጣም ያሳዝናል። ወይ ብላ ማርያም የደረሰው ነገር በጣም አዝኛለሁ። እንደ ኦርቶዶክስ ተዋህዶ ኤኖክ አጫጫሱ በጣም የተለየ ነው። ኳላ ደግሞ ድምፁ በጣም ነው የሚረብሸው። የሆነ በሱ ላይ የተሰራች ቀልዳለች እና እንመልከት። እንዳዘምት ያደረገ ምንድን ነው? የምን ሱስ ነው ያለብህ? ጀንም ይለኛል ያጀንም ያምረኛል። እዛም ትኑሮ እዛም ሴቶቹን ተነካ ነበር። እምዶ በአንድ ሴት ማረገው። ለማንኛውም ቤዛ ዘምታለች። ምን ያደርግልኛል የቁመቱ ማማር? ምን ያደርግልኛል የጥርሱ መደድ? ደህና ይሁን እንጂ የታችኛው ምንድን ነው? ምን ያደርግልኛል የቁመቱ ማማር? ምን ያደርግልኛል የምኑ መደርደር ነው ያለችው? ደህና ይሁን እንጂ የታችኛው መንደር። እንዲህ በጥበብ ሲገለጽ ደስ ይላል። እንዲህ ባህላችንን ማክበር አለብን። self-defense. Yes, negative mind አለ ገደል ግባ። በነገራችን ላይ ሲዱ እኔ አንተን መናገር ፈልጌ አይደለም፣ ግን ይሄ self-defense አይደለም። አክፈ አስጠግተ ከዛ በኋላ በፍቅር ራሱ ዞር ማድረግ ይቻላል እኮ። ምንም አላስፈለገው። ግን ያው እንዲህ እንዲህ መጠቀም ትችላላችሁ። You want to bamba? You wanna chill with the big boys? Now you the rock, get the kitty, you the rock. Get a cat, enough with drink, what a drop cup. Ha! Hey! Check it! You don't direct to Kuni, you can go check out. You don't know where you go. ራኪ ባለማዮ መልቀቂያሽ ስለጸደቀ እኔና እቃዎችሽን አስረክበሽ መሄድ ትችያለሽ። እቃዎችሽን አስረክበሽ መውጣት ነው አልኳል። እሺ። ያ ያ ሱሪውን ካኔ አውች ይሄው ጨርሰናል አይደል? ነይ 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 አይላሽ ቀርሻል። አይላሽ ራኪ ብዬ አመሰግናለሁ። አይላሽ ቀርሻል። ያ መሰግናለሁ። ኢቢስ አይ እናንተን ልብሶች ምናን ይደጋግማል። አይታችሁ ከሆነ ሙሉ እንትኖቹ ልብሶ የሚመጡት ያዘው የኢቢስ ንብረት ነውና መጨረሻ ላይ ሲያስረክቡ እንዲህ ያስረክቡት ነው። አሪፍ ነው። ሊያርት ክሪኤቲቪቲ ይደነቃል። አረ እንደው እኮ አረ እንደው እኮ አዎ አንተ እንደው እኮ
እየተግባባችሁ አውሯ ተስማሙ ሰውንት ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ላይክ ማድረጉን እንዳይረሱ፣ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይህንን ውድ ቤተሰብ ይቀላቀሉ። ዳማት የስልጣኔ አውራ የጨዋታ ምንጭ ይመሳችሁ። ሪካ ኩመት ሲፓትደን